እኔ ህፃን ልጅ ነኝ። የገፋቢል አንድ የዘጠኝ ዓመት ቀበሌ ዱላው ምኖ መቀመጥ አልቻለም። በቀጥታ ከፉልሃ ከቄራ ወደ 70-80 የምንሆን ሄደን ወጣት ተማሪ ስለነበርን ያ ፖስት ገባ። ሶማሌ ድሬዳዋን ይዛለች። ድሬዳዋ በቃ እንደዚህ ሽቅብ ተራራ ላይ እኛ ኤርፖርት ጋር ስንወርድ ስንወርድ ሶማሌ ከላይ በመት ሄለን ሲሳይ ትባላለች። እንግዲህ ከማን ጋር እንደምትፋለም እስኪ ታወራናለች። እንዴት ነሽ? አለሁ፣ እግዚአብሔር ይመስገን። እስኪ ስለ ላይፍ ሻጫውች የት አካባቢ ሰፈር ልጅ ነሽ? የካባዱ ነው የምኖረው። ከመነሳቱ በፊት አይደለም ያው ድሮ ከተማው ድሮ ሀና ማርያም አናማርያም ከአና ማርያም ነው ወደዛ ሄዳችሁ? በትዳር ነው ሄድኩት። በትዳር አግብተሻል? እንኳን ደስ አለሽ። ልጃለኝ፣ ወንድ ልጃለኝ። ናይስ ናይስ። ብዙ ነው አንቺ ትግል። ምን ነው በምን ስራ ላይ የምትተዳደሪው? አርት ነው መሆኑ ማለት ተዋናይ ነው መሆኑ የምፈልገው፣ ግን በአካውንቲንግ ግራጁዌት አድርጌያለሁ። አርት ነው ብጠብቀው እንግዲህ። እየሰራሽበት አለ? አሁን ላይ ምንም የለም። ምንም ስራ የለም? እኔ እንጃ፣ ወይ ኮኔክሽኖች። በኮኔክሽን ሆኗል አይደል ስራው? አይ ኖርማሊ በአካውንቲንግ የማልሰራበት ምክንያት አርቱን ሙያ ብዬ ስላሰብኩት ይሆናል። ዝም ብዬ በቤተሰብ እንትን ነው የተማርኩትም የነበረው ማለት ነው። አርት እንደ አንዳንዴ እንደ አያበላም ይባላል በቤተሰብም ዙሪያ። አያበላም እንደ ስሜትን እንደ ማርኪያ ወይም ፍላጎትን እንደ ማድረኪያ እንጂ ፐርፐዝሊ ቋሚ ስራ ነው ብለሽ ታታስቢ ስለተባኩ ለዛ ነው። ባለቤትሽ ይደግፍሻል? አዎ በጣም። ወይ በጣም ማመስገን አለብን። እውነት ነው፣ ባለቤት አይገኝም። እስኪ ፊልም ለመስራት ምን ያህል መስዋዕትነት ከፍለሻል? የቀን ውሎሽ ከፊልም ጋር እንዴት ነው እስኪ ንገሪኝ። ፊልም ለመስራት ያው እንዳልኩ ኮኔክሽኖች ነው ብዬ አስብ ነግሬሃለሁ። ምክንያቱም የሆነ ሰዓት ትግባባለ፣ ከተግባባህ በኋላ በዛ ነው እንትን የሚሉት። ምክንያቱም አጠገባቸው ያለውን ሰው ነው ብዙ ጊዜ እንትን የሚሉት ማለት ነው። ኦዲሽኖቹ ምናምን ወስዳለሁ፣ ግን ጣር ነው አላውቅም። ብቻ ስንቴ ፌል አድርጎብሽ ያውቃል? ያው እኔ ለምሳሌ ድሮ ፊልም ከመስራቴ በፊት ከሀያ ጊዜ ምናምን ጊዜ በላይ ኦዲሽን ወድቅ ያለው ብዙ ፊልሞች ላይ ኮረሱ ሆኜ ሰርቻለሁ። አንቺ ምን ያህል ልብሽ ተሰብሯል እንዲህ አይነት ነገሮች ሲያጋጥምሽ? አሁን ማለት እንደዚህ ኦዲሽን ወስጄ ወድቀሻል ምናምን አይደለም፣ ዝም ነው የሚሉት እና በጣም ነው የሚገርመኝ ሁላ ማለት ነው። ይገርምሻል ወይስ ታዝንያለሽ? እኔ በጣም አዝናለሁ። ወይ አልፈሃል ወይም ደግሞ ወድቀሃል፣ የወደቀው ደግሞ በእንደዚህ ምክንያት ነው ምናምን ብለው ሲሉክ ያንን ነገር ለማስተካከል ትሞክራለህ። ያ ነገር በሌለበት ግን ዝምታ አይከብድም? ይከብዳል። ምን ያህል ቻሌንጅ አድርጎሻል? ማለት አሁን ፊልም ለመስራት በምታስብ ጊዜ በጣም ያሳዘኑ ሰዎች፣ ምናልባት ደግሞ በጣም ደግሞ ሊያግዙሽ የሞከሩ ሰዎች፣ እስኪ ስለ ሁለቱ ለይተሻው። ያጋጠመ የመጡ ቻሌንጅ አለ ብዬ አላስብም። ምክንያቱም አንዳንዴ ወይ ካለ መግባባት ሊሆን ይችላል ብዬ ስለማሰብ ማለት ነው። አንዳንዴ ዝም ነው የምለው የሆነ ሰዓት ስግባባህ ነው ላወራክ የምችለው እና ከዛ አንጻር ሊሆን ይችላል ብዬ አስባለሁ። ብዙ ከመስመር የወጡብሽ ሰዎች ምናምን አጋጥሞሽ ያውቃሉ? በህይወቴ ነው ወይ የምታከብሪያቸው እንደዚህ አድርገውልኛል ብለሽ ማመስገንስ? ማመስገን የምፈልገው ሰዎች አሉ ማለት በህይወቴ ማለት አንዳንዴ የሆነ ስቴፕ መንገዱን የሚያሳዩ ሰዎች አሉ ብዬ አስባለሁ። አንደኛው ንብረት ገላው ነው። በጣም ደስ ይለኝ ንብረት ገላው ደስ ይለኝ ማለት ያለውን መንገዱ እንደዚህ ነው እንደዚህ ነው እንደ ወንድምም እንደምንም ብዙ ጊዜ ሼር እንደራረጋለን። አሪፍ ነው። አንቺ ጋር አድናቆት ነው ያለው፣ ደስ ይላል። አሁን እኔ ልጠይቅሽ የምፈልገው ታነቢያለሽ? ፊልም ታያለሽ? እንዴት ነው ነገሮችን የምታዩ? እንቅስቃሴ ታደርጊያለሽ? እነዚህ ሶስቱ ነገሮች ማንበብ፣ ፊልም ማየት፣ ስፖርት መስራት በጣም ለፊልም ወሳኝ ነገሮች ናቸው። ከነዚህ ውስጥ እስኪ የትኛውን ታደርጊያለሽ? እኔና አንቺ ፒያሳ ጋር እንቆምና እኔ የመገናኛ ታክሲ ይዝና የመገናኛ ድረስ እከፍላለሁ፣ አንቺ ደግሞ የሴምሲ ድረስ ትከፍያለሽ። ልክ መገናኛ ጋር ስደርስ ውረድ ይለኛል ረዳቱ ማለት ነው። አንቺ ደግሞ እስከ ሴምሲ ስለከፈልሽ ሴምሲ ጋር ውረጅ ትባያለሽ። ፊልም ላይ ስትመጪ ምን ያህል ፊልም ለመስራት መስዋዕትነት ከፍለሻል? ለእኔ ዝም ብሎ ፊልም መስራት ማለት አሁን ክፍት ነው ብዬ ነው ማስበው። ድንገት ሄደሽ ዶክተርን ኩላሊት አስቀድደኝ እንደማለት። በቀን ስንት ፔጅ ታነቢያለሽ? ምን ያህል ፊልም ታያለሽ? ሙዚቃ አስታዳምጫለሽ?
በነገራችን ላይ ሙዚቃ አዳማጭ አይደለሁም ማለት ብዙ ጊዜ አላዳምጥም ማለት እኔ እንጃ አልሰማም ብዙ ጊዜ ከማይሰሙት ውስጥ አንዱ ነኝ ፊልም አያለሁ መጽሐፍ አንባቢ ነኝ አለልክም ሞክራለሁ በቀን ውስጥ ግን ፐርፐዝሊ ያስቤው ይሄን ያህል ገጽ አነባለሁ ብዬ ጉርለቴ ይመስለኛል እሺ አሁን ፊልም እና ሙዚቃ እኔ አርት የተባሉ ነገሮች ይገናኛሉ ለምሳሌ ፊልም ላይ ሙዚቃ የሚኖረው ሙዚቃ ላይ ደግሞ ድራማ ነገር የሚኖረው ስለሚገናኝ በቀን አንድ ሰው ቢያንስ 30 ፔጅ ማንበብ አለበት ወይ ደግሞ አንድ ፊልም ማየት አለበት ሙዚቃዎች መስማት አለበት አንድ ሙዚቃ ማለት አንድ ስቶሪ ተጀምሮ እስኪያልቅ ድረስ ያለው ፌዝ ማለት እነዚህ ነገሮች ሳታደርጊ ፊልም ሰራለው ማለት ለኔ በጣም ከባድ ማንበብ መቻል አለብሽ እስኪ ያንቺ በጣም ደስ ያለኝ ፊልም ብለሽ የምታስቢ ፊልም ነገር ደስ የሚል ብዙዎች ደስ ይሉኛል ማለት አንድ ምረጭና ልጅ ኦኬ ራቡኒ ደስ ይለኛል ኦኬ ሼፉ ቁጥር 2 ደስ ይለኛል ያንተ እንግዲህ ማታ ያታ እስኪ ሄለን አሁን ፊልም ማሰራት የሚፈልጉ ሰዎች ስላንቺ ማወቅ የሚፈልጉ ሰዎች ምን አይነት ልጅ ነች እስኪ ንገሪ እሺ ሄለን ማለት በሰዓት የምትገኝ ናት ሰዓት አክባሪ ናት ስናቃለ አሁን አይቻለም ያ ሰዓት አክባሪ ናት ቶሎ ነገሮች ማለት እንትን አይደለም ሰዓት ማሰር ብቻ አይደለም ተጠቃሚ በታለሽ እጂ በትክክል ሰዓት አክባሪ ነኝ እሺ ነገሮች ቶሎ ያሳዝኑኛል የሚያሳዝን ነገር ካለ የሚያስደስትም ነገር ካለ እንደዛ ቶሎ የምትደሰትና ቶሎ የምታዝን ሴት ነው ፊልም መስራት የሚፈልግ ሰው ሊኖረው ከሚገቡ ነገሮች የመጀመሪያው ሰዓት ማክበር ነው እኔ አክባሪ ነኝ ምናምን ይያልኩሽ አይደለም አንዳንዴ ልሳሳት ይችላል ግን ሰዓት ማክበር 5 ደቂቃ ከመታረፍጂ 5 ሰዓት ቀድመሽ ብትገኝ ይሻላል በላይፍሽም ነው ኖት ፊልም ላይ ብቻ ማለት ነው ሁለተኛው ዲሲፕሊን ዲሲፕሊን ካለሽ ሌላው ነገር ቀስ ብሎ ይመጣል ያ ምንም እንትን የለውም አሁን እየመከርኩሽ አይደለም ለሚያየውም ለሚሰማውም ልናገር ብዬ ነው አሁን እኔ አንድ ታለንቴን እነግርሻለሁ አንቺም የራስሽን የሆነ ታለንት ትነግሪኛለሽ አሁን የኔ ታለንት ብዬ ማስበው አንድ ዱለት ባንድ እንጀራ መጨረስ ኦኬ የኔ ታለንት ነው እስኪ ታለንትሽን ንገሪኝ ያው ለነሱ አይ እኔ እንደ የምግብ እንኳን አይ ኖርማል ሌላ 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 እንትን ማለት አዎ ሄለን መስለስታል ነገር ከመስቶት ጋር ማውራት ትወዳለች መስቶት በጣም ፌቨራይት ጓደኛሽ አዎ በጣም ማለት በሳምንት ውስጥ ወይ በወር ውስጥ ወይ በ15 ቀን ውስጥ ሄለን ምን ሰራች ምን አደረገች ማንን አገኘች ተመልስልሻለች አወራታለሁ በቃ ያለውን ነገር ያሳለፍኩትን በሳምንት ድረስ ከተቀመጥኩኝ መስቶት ጋር የሳምንቱን ማንን እንዳወቅኩኝ ምናምን ያለውን ነገር እንዳለ አወራታለሁ አስተያየት የሚሰጡኝ ነገር ካለም ደግሞ አሁንም ወደ ቅጣት ልወስድሽ ነው እዚህ ጋር 10 ፑሽአፕ ላሰራሽ አሁን ታለንትሽን ተናገሪ ቶሎ እንዲህ ነው ታለንት የተለየ ነገር ያለኝ ከምስቶት ጋር ማውራት እሺ እንደ ታለንት እንቀበለው እሺ አሁን ወደ ጨዋታችን እንግባ በጣም ቁም ነገር አረግነውና ትንሽ እንትን አለን 10 ጥያቄዎች ጠይቅሻለሁ ካስሩ የግድ 8ቱን መመለስ አለብሽ ያለበለዚያ ያው ማህበራዊ ቅጣት ግድ ነው ሬዲ ነሽ ለማህበራዊ ቅጣት ያው ቃል ግቢ እቀጣለሁ የነገን አልወልድም የሚል ፊልም አይተሻል? አዎ። ዋና ገጸ ባህሪው ማን ይባላል? 20 ሰከንድ ነው ያለሽ። ብርሃኑ ድጋፌ። ጎበዝ እሺ። አንድ መልሳለች። ጎበዝ እሺ። ዮናስ ብርሃነ መዋን ታውቂያለሽ? መቼም ኢትዮጵያ ውስጥ ትልቅ ዳይሬክተር ከሚባሉ ሲኒማቶግራፈር ከሚባሉ የኢትዮጵያ ፊልም ኢንዱስትሪ ትልቅ አስተዋጽኦ ካደረጉ ጎበዝ ዳይሬክተሮች አንዱ ነው። የሞሪያ ምድር የሚል ፊልም ሰርቷል። ዋና ተጸባሪዎቹ ማንና ማን ናቸው? ገሮም ኤርሚያስና መሰረት ምራቴ። አረረረረ እቺ ልጅ ከቅጣት ልታመልጥ ነው ማለት ነው። የተቆለፈበት ቁልፍ የሚል መጽሐፍ አንብበሻ? ማን ነው ደራሲ? አንድ ሁለት እያለ ነው ሰዓቱ እየሄደ ነው። ሞክሪ። አለማየሁ ገላጋ ተሳስተሻል ምህረት ደበበ ይባላል ኦኬ የዘሪቱ አልበም መጠሪያ ምን ይባላል እንዳይገለጽ
ተሳስተሻል አንድ ድልስሽ ዘሪቱ ትልቅ ስራ ይሰራችበት የሚገርም አልበም በጣም ዩኒክ የሆነ መጣሪያ ነው ያለው በጣም ስለምወደው ነው የጠየኩሽ እንደግልኝ ምስል አሰከንድ ሞልቷል ምንም ማድረግ አልችልም በጣም እኔ የወደድኩት ራሱ ነው እንደውም ማለት ነው ምንድነው በስሟ ነው የሰየመች ዘሪቱ ይላል አቅሜን አቀው የሚል ቃል ያለበት አንድ ዘፈን ዘፈን ምን ምን አቅሜን አቀው አቅሜን አቀው አቀው አቅሜን አቀው አዎ የሚል ቃል ያለበት አንድ ዘፈን ዘፈን ሰዓት እየሄደ ነው አቅሜን ሙዚቃ በጣም ማዳመጥ አለብሽ ፊልም መስራት ከፈለግሽ በደንብ ጆሮሽ ሊሰማ ይገባል ልክ ነህ ግን ብዙ አዳማጭ አይደለሁ ማዲንጎ አፈወርቅ ሞከ ሰከንድሽ እያለፈ አቅሜን አውቀው ይመስል ነች ከብደኛ ስጠይቅሽ ነው እንጂ ዜማውን ብትሰሚ ታውቂዋለሽ ሰፈር የሚል ቃል ያለበት አንድ ዘፈን ሰፈር አ የታምራ ደስታ ነፍሱን ይማረውና የሱን ዘፈኖች ታዳምጫለሽ ሰፈር ሞክሪ ሰፈር ሰፈር በቃ ልሄድም እኔ አልሄድም በቃ ልሄድም እኔ አልሄድም ያሳ ከዛ ሰፈር እግሪ አይደርስም ብራቮ ገና ምንም ማረግ አልችልም ሰዓት ሄዷል ቅጣትሽን ተቀበይ እጂ ተጨነቀ የሚል ቃል ያለበት አንድ ዘፈን ስፈን አታዳምጪም ማለት ነው ዘፈን ናፍቆት ተጨነቀ አረ ልቤን ግራ ገባው የማዘፈን ልቤን ግራ ገባው ያ ቴዲ አሬው እንግዲህ በጣም ፌቨራይት ሙዚቃ ነው በጣም ብዙ ሰዎች ይወዱታል እንደዚህ አይነት ነገሮች ማዳመጥ አለብሽ እንደዚህ ሙዚቃዎች በሰማሽ ቁጥር አሁን ለምሳሌ አክት ስታረጊ አክቲንግ የመጀመሪያ ዋናው ደግሞ አሪፉ ነገር አዳማጭ መሆን አለብሽ ስታዳምጪ ነው የምትመልሽ እንደዚህ አይነት ልምምዶች እንደዚህ ነው አንዳንድ ዘፈኖች ፒክ ያረክሽ ለራስሽ ማውራት አሁን ተጨነቀ ናፍቆት ተጨነቀ ልቤን ግራ ገባው ተጨነቀ የሚለው ወስደሽ ሰውች ላይ መለማመድ በጣም ኢዚ ነገር ነው ምናልባት ትኩረት ስለማናረግባቸው ትክክል እንደዚህ በጣም መስማት አለብሽ ማንበብ አለብሽ ፊልም ማየት አለብሽ ኢቭን ከፊልም ላይ ሁሉ አንዳንድ ቃላቶችን ተጠይቅሽ ይችላል ነቃ ማለት አለብሽ ያለበለዚያ አይሆንም እኔ ፊልም ለመስራት እኮ ስትመጪ ኢዚ ኢንዱስትሪ ላይ ሄለን ፊልም ሰራች እኮ ይባላል ችግር የለው ግን እኔ እንዲባለም ፈልገው ሄለን የሰራችውን ፊልም አይታችሁታል ወይ ፊልም ለማስራት ምንም እኮ ይሰራል እኮ ችግር የለው ፊልም ለማስራት ሰመጣ ምንድነው ማደርገው አስተዋጽኦ የኢትዮጵያ ፊልም ኢንዱስትሪ ላይ እሱን ነው ማሰብ ያለብሽ እሱን ስታስቢ ደግሞ እነዚህ ነገሮች ወሳኝ ናቸው እንግዲህ የመረውሽ ነው አዝናለሁ ምንም ማድረግ አልችልም ቀዳማዊቴ የሚል ቃል ያለበት አንድ ዘፈን ነው ዘፈን ቀዳማዊቴ አሁን በቅርቡ ከወጡ አልበሞች ውስጥ ያለ ነው ላስመርጥሽ ጃኪ ጎሴ ጎሴ ተስፋዬ ሳሚዳል ከሶስት የማን ዘፈን ይመስልሽ ቀዳማዊቴ ጃኪ መስለኛ እሺ ዘፈኛ ሰዓት እየሄደብሽ ነው ቀዳማዊቴ ነሽ ልክ ነሽ አገኝ ያው እንደመለሽው አልቆጥረው እየመረውሽ ነው እሺ የወንዲ ማክ ወይ ነይ የሚል ቃል ያለበት አንድ ዘፈን ምን ወይ ነይ ወይ ነይ አታብለሽ ታገብኛለሽ ወይ ምን ያለ ዘፈኑ ዝፈኝልኝ እና ያገባኝ ምን አ ወንዲ ማክ ነው ብዬሽ ወይ ነይ የሚል ወይንም ታገብኛለሽ ወይ ምስል ሰዓት ሄደ ምንም አቀጣም ቀላል ነው ስሙን ከነገርኩሽ የሆነ ታይትል ከነገርኩሽ እስ ቀላል ወይ ነይ ወይ ነይ ካልሆነ ልምጣ ካልተሰማሽ ልፍ ያዘን ላንቺ ነው መባዘን እነሱ ተጨንቀው ግጥሙንም ዜማውንም የሚሰሩት እንዲደመጥ መስማት አለብሽ በደንብ እንግዲህ በጣም በሰፊ ልዩነት እየመረውሽ ነው አንድ ቃል ነግርሻለሁ ፊልም ላይ እኔ ሰይፈ ነኝ
የሚለው ካራክተሩ ምን ፊልም ላይ? 79 በጣም ነው የምወደው። በጣም አሪፍ። እንግዲህ ተሸንፋለች። አሁን ቅጣትሽን ትቀበያለሽ? ወደ ቅጣቴ ያው ቀበላለሁ። ያ ቀበላለሁ። አመኛለሁ። አመኛለሁ። ተጠጥቻለሁ። አነባለሁ። አነባለሁ። ተረማለሁ። ፊልም አያለሁ። ሙዚቃ አዳምጣለሁ። ሙዚቃ ታ በቃ ታመሽ። አመሰግናለሁ።